እንደምንከርማቸው እንደምናላችሁ ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ የታዳጊዎች ነው ሽልማቱ። ለነሱ የዛኑ ቃል 40 ሺህ ብር ይሰጣቸው። ታዳጊ ሚሊዮነር ነው የሚሆኑት። አንዳች በማደግ ላይ ያሉ ሚሊዮነሮች ተርታ የሚመደቡት ናቸው እነሱ። በየዙሩ 40 ሺህ ብር በተክዝር ጊዜ ሲሆን በሰባተኛው መኪና ሶዙኪ ስዊፍት ደግሞ የአዋቅ የቤተሰቡ የቤተሰብ እነሱ የሁላችንም ልጆች ናቸው። የቅዱስና የረድኤት ቤተሰቦች ናቸው። ለ40 ሺህ ብሩ ሻሙ የሚሉት 40 ሺህ ቅዱስ ሳይቱ ስንት ነው? ያንተ መነጽር ሳይቱ መነጽር ስንት ነው? የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ የታዳጊዎች ነው። ሁሉም ልጆች እዚህ ይመጣሉ። ታሪክ ይጽፋሉ። ከዛ ደግሞ እያደጉ ቤተሰብ ሆነው ይመጣሉ። ሁላችሁም ትመጣላችሁ። ምን ነው ለዛ ነው። ረዴት እንደምን አለሽ? ቅዱስ ደህና ነክ? ከሽ እንኳን ደህና መጣችሁ። ቅዱስ ቀድሞ የነቃ ጥያቄውን ይጀምራል። ሽልማቱ 40 ሺህ ብር ነው። 10 ሺህ ብር ጥራዝ ብር ይዛችሁ ነው የምትሄዱት። እሺ ምን ይሰበሰባል? ቅዱስ የገንዘብ ምን ይሰበሰባል? ሰው። በእነ ቅዱስ እንጀምራለን። ሰው ኪ ምን ይሰበሰባል? አንደኛው እህል ካለ። ሁለተኛው ምን ይሰበሰባል? ቆሻሻ። ገንዘብ እርዳታ። ሶስተኛው ምን ይሰበሰባል? እውቀት ይሰበሰባል። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። የታዳጊዎች ነው። ልጆች ሁሉ እዚህ ይመጣሉ። ታዋቂዎችም ይመጣሉ። አዋቂዎች ሲመጡ በየዙሩ 40 ሺህ ብር በተክዝር እግዚአብሔር ነው። በሰባተኛው መኪና ሱዙኪ ስዊፍት ነው። እዚህ ለመምጣት የሚያስፈልገው መሳቅ መቻል ብቻ ነው። ታዳጊዎች ሲመጡ ደግሞ ትንንሽዬ ሚሊዮነር ነው የሚሆኑት። በ40 ሺህ ብር ይዘው ነው የሚሄዱት። 40 ሺህ ብር ይዘው ነው የሚሄዱት ወዲያውኑ። እሺ ቅዱስ እንኳን ደህና መጣ። እንኳን አይደል? እሺ ቅዱስ ልጆችን አስተዋውቀኝ እስቲ። የማርያም ሃይማኖት ናት እህቴ። ቅዱስ ዮሐንስ ጓደኛዬ። መግደላዊ ዘሪሁን የእናቴ ጓደኛ ልጅ። የእናቴ ጓደኛ ልጅ። ቅዱስ ስንተኛ ክፍል ነህ? ስድስት። ምንድን ነው መሆን የምትፈልገው ወደፊት ተምረክ? ፓይለት። ለምን? አውሮፕላን ለማብረር። እናም ጌም ስጫወት አውሮፕላን ማሳረፍ ስለሚከብደኝ እሱን ለመለማመድ። በዋናው አውሮፕላን ማረፍ ልትለማመድ? መለማመጃም አውሮፕላን አለ። አይ ቅዱስ ጎበዝ። ምንድን ነው ታለንት ቅዱስ? አንተ ልዩ ችሎታ? ትንሽ ጆሮዬን ማንቀሳቀስ ይችላል። ጆሮ ማንቀሳቀስ ይችላል? እስቲ የትኛውን? ዋው ጎበዝ ቅዱስ። የምትወደው ትምህርት ምንድን ነው? ሂሳብ። ታላቅ ማለት ታላቅ ወንድም ምን ማለት ነው? የበኩር ምንድን ነው? የታላቅ ማለት ታላቅ ከኛ የሚበልጥ ከእናንተ የሚበልጥ ነው። ትልቅ ሰውስ ማለት ከኛ በጣም የሚበልጥ? ትልቅ ሰው ያስታርቅ የሚባሉ ለምንድን ነው? ምክንያቱም እነሱ ከኛ በላይ ያውቃሉ። ጎበዝ ቅዱስ። እሺ ቅዱስ የት ነው የምትማረው? አለም ብርሃን። ምን አለም ብርሃን ትምህርት ቤት የአንደኛ ደረጃ እንደዛ ነው የሚባለው። አለም ብርሃን አንደኛ ደረጃ ትምህርት ቤት። እሺ የቤተሰብ ጨዋታ ፕሮግራም ላይ ምን ልታዩ ትችላላችሁ? የምልክት ቋንቋ ጥያቄ። ልጆች በተደጋጋሚ የት መሄድ ያስደስታቸዋል? የመጫወቻ ቦታ። ታላላቆቻችሁ ምን ብለው ሲምሉ ሰምታችሁ ታውቃላችሁ? የምር። ልጆችን ምን ያስቃቸዋል? የአኒሜሽን ፊልሞች። የቤተሰብ ጨዋታ ፕሮግራም ላይ ምን ልታዩ ትችላላችሁ? የምልክት ቋንቋ ጥያቄ። ያ ጥያቄና መልስ። ልጆች በተደጋጋሚ የት መሄድ ያስደስታቸዋል? የመጫወቻ ቦታ። መዝናኛ ቦታ። ታላላቆቻችሁ ምን ብለው ሲምሉ ሰምታችሁ ታውቃላችሁ? ሸምር
ልጆችን ምን ያስቃቸዋል አኒሜሽን ፊልም ፊልም ብራቮ የማርያም ዲነሽ ደህና ነሽ ስንተኛ ክፍል ነሽ አራት የት ነው የምትማሪው አለም ብርሃን ወንድምሽ ነው ቅዱስ ያስጠናሻል ቤት ውስጥ ስራ መስራት ትችያለሽ ምን ሰራለሽ ቀማጠፍ እቀታጥበልሽ ምዛቃሽን ታጥበልሽ ጎበዝ እሺ ቅዱስስ ምን ሰራል ቤት ውስጥ ቅዱስ ምን ይሰራል የማርያም ንገሪ እሱ ቤት መጥረግ ይችላል ጎበዝ ቅዱስ ሌላስ ጠረጴዛ ተወለውላለ በጣም ጥሩ የማርያም ምንድነው መሆን የምትፈልጊው ወደፊት መምህር ጎበዝ ለምንድነው መምህር መሆን የፈለግሽው ልጆችን ለማስተማር ልጆች ብቻ አይደለም የሚማሩት እኮ ትልቅም ሰው ይማራል እሺ እሺ የማርያም ምንድነው ታለንትሽ አንቺ ታለንቴ ሞዴሊስት ሞዴል መሆን ትፈልጊያለሽ አሁን ታሰኛልሽ እዚህ ጋር እንደ ሞዴል በመሄድ አልተለማመድሽም ግን ሞዴል መሆን ታለንት አለሽ በእጅሽ ነው የምትሄጂው ቤት የምትለማመጂው እንደዚህ ነው እሺ እኔ የምልሽ የማርያም ትልልቅ ሰዎች መከበር አለባቸው ሲባል ትልቅ ሰው ማንን ታውቂያለሽ አንቺ ትልቅ ሰው አዛውንቶች ትልቅ ማን ሲባል ሰምተሻል ወይ በቴሌቪዥን ወይ በሬዲዮ ትልቅ ሰው ሲባል አያት አበበች ጎበና ጎበዝ አበበች እሺ 25 ሰከንድ አለሽ የቤተሰብ ጨዋታ ፕሮግራም ላይ ምን ልታዩ ትችላላችሁ ጥያቄና መልስ ከታላቅሽ አትኮርጂ ከታናሽሽም ቢሆን እሺ ልጆች በተደጋጋሚ የት መሄድ ያስደስታቸዋል መዝናኛ ቦታ አልሽ ታላላቆቻችሁ ምን ብሎ ሲምሉ ሰምታችሁ ታውቃላችሁ ማርያምን ልጆቻችሁ ልጆችን ምን ያስቃቸዋል ውድን ቤቢስ የቤተሰብ ጨዋታ ፕሮግራም ላይ ምን ልታዩ ትችላላችሁ ጥያቄና መልስ ልጆች በተደጋጋሚ የት መሄድ ያስደስታቸዋል መዝናኛ ቦታ ታላቋ ነው የምትከተለው ታላላቆቻችሁ ምን ብሎ ሲምሉ ሰምታችሁ ታውቃላችሁ ማርያምን ልጆች ምን ያስቃቸዋል እሁድን በኢቢኤስ አሽከፈረ እሺ ታላቁ ቅዱስ እንዴት ነህ? አለን ታላቁ ቅዱስ ስንተኛ ክፍል ነህ አንተ? አንቺ ስንተኛ ክፍል ነሽ የማርያም? አራት ቅዱስ ስድስተኛ ክፍል ነህ አንተ? ምንድነው መሆን የምትፈልገው ተምረህ ወደፊት? ሳይንቲስት ታለንትክስ ምንድን ነው አንተ? ያንተ ችሎታ ምንድን ነው? ቤት ውስጥ አሁን ቅዱስ ይሄን በልን ቅዱስ እንደዚህ አድርግልን ቅዱስ ይሄን አሳየን የሚሉ እኔ ልዩ ታለንት የለኝም ምንም ልዩ ታለንት የለም ፈልገው ግን አለ በቴሌቪዥን ያየኸው ትልቅ ሰው ማን ነው? አባባ ተስፋዬ አባባ ተስፋዬ አይታችኋል በቴሌቪዥን? ራስህን ትወደዋለህ? ጎበዝ ራስህን መውደድ አለብህ አሁን በመንገድ ላይ ስትሄዱ አይታችሁ እንደሆነ ሰዎች ስልክ እያወሩ መንገድ ሲያቋርጡ በጣም ይንቀራፈፋሉ ቀሰት ይላሉ ባለመኪናውን ይናገራሉ ከመኪና ይልቅ አህያ ይፈራሉ ከብት ሲመጣ ይሮጣሉ መኪና ሲመጣ ይሮጡ አካል ጉዳተኛ ልትሆን ትችላለህ አካል ጉዳተኝነት ደግሞ በጥንቃቄ ጉለት ከመጣ መጥፎ ነው ራሱ አይምሮ የሚወቅሳል ማለት ነው እና ጥንቃቄ ያስፈልጋል ይሄ ለሁላችሁም ነው እሺ ራሳችሁን መውደድ አለባችሁ ራሳችሁን ማክበር አለባችሁ ራሳችሁን መግዛት መቻል አለባችሁ እና ብልሁ ተማሪ ምንድን ነው የሚባለው በጣም ጠንቃቃ ነው ትምህርት ቤት ሲሄድ ግራውን ይዞ ነው ይብላል እናንተ በግራ በኩል ከሄዳችሁ መኪና በቀኛችሁ ነው የሚያልፈው ከየት እንደሚመጣ ታውቃላችሁ አሁን መኪና እየነዱ ሰዎች ስልክ ስለሚጠቀሙ እናንተ ያየኛል ብላችሁ ላያያችሁ ይችላል ከተገጨ በኋላ ወይኔ ከማለት መጠንቀቅ አለባችሁ እሺ ቅዱስ የቤተሰብ ጨዋታ ፕሮግራም ላይ ምን ልታዩ ትችላለህ አንተ እኔ ስም የለኝ ነፃነት ብቻ ነው ነፃነት ወርቅ ነህ ነፃነት ወርቅ ነህ ጎበዝ ልጆች በተደጋጋሚ የት መሄድ ያስደስታቸዋል ሙዚየም ታላላቆቻችሁ ምን ብለው ሲምሉ ሰምታችሁ ታውቃላችሁ እውነት ልጆችን ምን ያስቃቸዋል ኮሜዲያኖች
የቤተሰብ ጨዋታ ፕሮግራም ላይ ምልተው ትችላላችሁ። ነጻነት ወርቅነን ነጻነት አንቺ አባት የለኝም እኔ ምን ነው እኔ አባት ነ ነው እኔ አባት ነጻነት ወርቅነን ባላለው ብዬ ጮኬ ነገ ከነጎዲያ እኮ ነጻ ሊሆን ነው እዛ እና ብቻ ይቀራ ተቆርጦ ተቆርጦ ከዛ ስም ማለት አውቀዋለሁ አሺ ልጆች በተደጋጋሚ የት ቤት ያስደስታቸዋል? ሙዚየም። ታላላቆቻችሁ ምን ብለው ሲሙሉ ሰምታችሁ ታውቃላችሁ? እውነት። እውነት በእውነት። ልጆች ምን ያስቃቸዋል? ኮሜዲያኖች። ቀልድ። ኮሜዲያኖች። መቀልድ ብዙ ነገር አለ። መቅደላዊት እንዴት ነሽ? ደህና ነኝ። ኮሽ። መቅደላዊት ምንድነው? ሰሪው የልብስ ዲዛይን የልብስ ዲዛይን ትሰራለሽ አሁን? አህ ስንት አመትሽ ነው? 12 አሁን ዲዛይን ያረክሽዋል? በወረቀትም ሰራው። ወረቀት ሰርተሽ ሰርተሽ አስቀምጠሻል? ነው አሳይተሻል ልብስ ለሚያመርቱ ሰዎች? አሳየው። አላሳየሽም? ለምን አታሳያቸውም? እድሉን አላገኘው። እድሉን አላገኘሽም? አሁን ቢፈልጉሽ አለሽ ዲዛይነሮች እዚያውን መደወላቸው አይቀርም። ዲዛይነር አዲስ ዲዛይነር መጥቷል ብለው እዚህ ቢደውሉና እሺ መቅደላይ ዘሪሁንን እንፈልጋለን እስቲ ዲዛይን ያረጋችሁን ልሞክር ብሎ አንድ ሰው ቢደውልልሽ ወይም ቢፈልግሽ ፍቃደኛ ነሽ? በጣም ጥሩ። ምንድነው ታለንትሽ? አንቺ ያንቺ ታለንት ልዩ ችሎታ የምትዩ? ስዕል። ስዕል ትሰያለሽ? ጎበዝ። ለምድ በለምድ የሚሰራ ስራ ችግር ሲያጋጥም ለማለፍ ያስቸግራል። በትምህርት ከሆነ ግን ተመማር ማለት ችግሮችን ለመቅረፍ ነው። እንዴ አንተ ችግር ያጋጥማል ምን እናድርግ ይላል? እሺ እንኳን ደህና መጣችሁ በድጋሚ መቅደላዊት። የቤተሰብ ጨዋታ ፕሮግራም ላይ ምን ልታዩት ትችላላችሁ? አዝናኝ ፕሮግራም። ልጆች በተደጋጋሚ የት ቤት ያስደስታቸዋል? ዘመድ ጥያቃ። ታላላቆቻችሁ ምን ብለው ሲሙሉ ሰምታችሁ ታውቃላችሁ? ሙት ወይ ደሞ ሙች። ሙት ወይም ሙች። ልጆችን ምን ያስቃቸዋል? ቀልድ። ቀልድ። ቀልድ ማተባለ አንድ ድልስትሽ ቀይር። ጨዋታ። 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 እሺ የቤተሰብ ጨዋታ ፕሮግራም ላይ ምን ልታዩ ትችላላችሁ? አዝናኝ ፕሮግራም። አዝናኝ ፕሮግራም። ሳቅ ወይም ቀልድ። አሃ ልጆች በተደጋጋሚ የት ሜድ ያስደስታቸዋል? ዘመድ ጥያቄ። ዘመድ ጥያቄ። እሺ መጥወረለም መጥፈልም። እሺ ታላላቆቻችሁ ምን ብሎ ሲሙሉ ሰምታችሁ ታውቃላችሁ? ሙት ሙች ይሙቱ እኔ ልሙት። ሶሪ። ልጆችን ምን ያስቃቸዋል? ጨዋታ። ጨዋታ። መጥፈርም መጥፈርም። የቤተሰብ ጨዋታ ፕሮግራም ላይ ምን ልታዩት ትችላላችሁ? አንደኛው አልተመለሰም፣ ሁለተኛው እኔ ነኝ፣ ሶስተኛው ሳቅ ወይም ቀልድ ነው፣ አራተኛው ጥያቄና መልስ ነው። አንደኛው መልስ ምንድን ነው? የቤተሰብ ጨዋታ ላይ ምን ልታዩት ትችላላችሁ? አንደኛው ተወዳዳሪዎች ነው። ልጆች በተደጋጋሚ የት ሜዳ ያስደስታችኋል? መዝናኛ ቦታ ይላል። እሺ ልጆች የት ሜዳ ያስደስታችኋል? እድል እንስጣ። እሺ ጓደኞቻቸው ጋ። ጓደኞቻቸው ጋ። ወ ወ ልጆች በተደጋጋሚ የት ሜዳ ያስደስታችኋል? ሁለተኛው የእምነት ቦታ ነው። አሜን አሜን ይላሉ። አራተኛው ሱቅ። ታላላቆቻችሁ ምን ብለው ሲሙሉ ሰምታችሁ ታውቃላችሁ? አንደኛው አልተመለሰም፣ አራተኛው በእውነት ነው። እስቲ ታላላቆቻችሁ ምን ብለው ሲሙሉ ሰምታችኋል? ታላቅ ያለው ሰው። እሺ እናቴ ትሙት በእናት ባባታቸው። በእናት ባባታቸው። ሁለተኛው እጅን በፈጣሪ ስም። ሶስተኛው በራሳቸው። አራተኛው በእውነት ነው። ልጆች ምን ያስቃቸዋል? አንደኛው ቀልድ ነው፣ አራተኛው ፊልም ነው። ልጆች ምን ያስቃቸዋል? ሁለተኛው ኩርኩራ ነው፣ መኮርኮር። ሶስተኛው ተረት ነው። አራተኛው ፊልም ነው። አራተኛው ፊልም ነው።
ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ የታዳጊዎች ነው። ሽልማቱ 40 ሺህ ብር ነው። 40 ሺህ ብር ያሸነፉ ታዳጊዎች ታዳጊ ሚሊዮነር ይሆናሉ ማለት ነው። በማደግ ላይ ያሉ ሚሊዮነሮች ይሆናሉ ማለት ነው። ሁላችሁም ተመጣጣላችሁ። በየዙር 40 ሺህ ብር በተከዘል ጊዜ በሰባተኛው ደግሞ መኪና ደግሞ በዛኛው ቀን ነው። ዛሬ የነሱ ቀን ነው። የቅዱስ ቤተሰቦች ያመጡት ነጥብ 46 ነው። 46 ነጥብ 46 ይህ የኢቢኤስ ቴሌቪዥን ነው። የታዳጊዎች ነው። ሽልማቱ 40 ሺህ ብር ነው። 40 ሺህ ብር ያሸነፈ ታዳጊ ሚሊዮነር ይባላል። በህይወታቸው አንድ እርምጃ ፈቀቅ። ረዴት እንደምን አለሽ? ደህና። እሺ፣ ወይዘሮ ረዴት ልጆቹን ያስተዋውቁኝ። እሷ ሀና መብራቱ ትባላለች። የአክስቴ ልጅ ነች። የመጀመሪያ ልጅ። እሺ። እሷ አርሴማ ብርሃኔ ጓደኛዬ። እሺ። እሷ ደግሞ አርሴማ ፊሊሞን ጓደኛዬ ነች። እሺ። እነሱ ጋር ሁለት ቅዱስ ስላለን እናንተም እዚህ ጋር ሁለት አርሴማ ያመጣችሁ፣ እንኳን ደህና መጣችሁ። እንኳን ደህና ቆያችሁ። እሺ፣ ረዴት ስንተኛ ክፍል ነሽ? አምስት። አምስት። ምንድን ነው ወደፊት የምትሆኚው ረዴት? ዶክተር። ዶክተር ለምንድን ነው? የታመሙትን ለመርዳት ለማገዝ ለመርዳት። ረዴት ያንቺ ልዩ ችሎታ ምንድን ነው? ችሎታሽ? ጭፈራ። ጭፈራ? ምን አይነት ጭፈራ ትችያለሽ? ባህላዊ። ባህላዊ? ነይ እስቲ ያለ ዘፈን። ያው ካሩቁ ዘፈን ዋና ዘፈን አልተዘጋጀሽም። ጎበዝ። አንቺ ትልቅ ስትሆኝ ምንድን ነው የምትሆኝ? ዶክተር ነው የምትሆኝ። በጣም ትልቅ ስትሆኝስ? ስራ የለኝም። ጡረታ ትወጫለሽ? ዘመን ተሻጋሪ የምንላቸው ነገሮች ምን ሊሆኑ ይችላሉ? ዘመን ተሻጋሪ አትሌቶች? አትሌቶች። ልጆች ብዙ ጊዜ የሚጫወቱት ጨዋታ ምንድን ነው? አባሮሽ። አባሮሽ። ሰው ምን ሊቀባ ይችላል? ሜካፕ። ወላጆቻችሁ ምን ስታደርጉ ደስ አይላቸው? ስንረብሽ። ስትረብሽ። አንቺ የምትወጂው የልጅ ጨዋታ የትኛው ነው? ቅልብልቦሽ። ቅልብልቦሽ። እቴሜት ትችያለሽ? ና ስቲን በልኔ ናች። እቴሜት መሳቅ የለብሽ። ማ ትራጀዲ እኮ ነው። አያስቅም እኮ። አትሳቂያ እቴሜት የሎሚ ሽታ ያስብኝ ምናልሽ ማታ ምንማላለኝ ትዳሩ ፈቶ ልውሰድሻል አይወስድሽም ትዳሩ ፈቶ ሚሎልኛል ጋሻቶ ቲላታል ደጉሽ ጠላ ከቤት የበላይ ቁራ ጠብሮ ቁራ ገብሮ የለችም ብሎ ሄዶ። ይህን ዋናው ጨዋታ እኮ የለችም ብሎ ሄዶ በሩ ሄዶ በሩ እኔን ያብረኛ ግንበኛ ግንበኛ የዞን አሞት የዞን አሞት መራራ ነው መራራ ነው የጎበዝ ልቡ ተራራ ነው ተራራ ነው። አሊዎ አሊዎ ፈረስ። እሺ፣ ዘመን ተሻጋሪ የምንላቸው ነገሮች ምን ሊሆኑ ይችላሉ? አትሌቶች። ልጆች ብዙ ጊዜ የሚጫወቱት ጨዋታ ምንድን ነው? አባሮሽ። አባሮሽ ወይም ኳስ። ሰው ምን ሊቀባ ይችላል? ሜካፕ። ሜካፕ። ወላጆቻችሁ ምን ስታደርጉ ደስ አይላቸውም? ስንረብሽ። መጥፎረን። እሺ፣ ሀና እንዴት ነሽ? ስንት ሰዓት ነው ሀና? አሁን ሰዓት ይዘሻል? ቆሟል? ተበላሽቷል። እና ደዳኒ ስንት አመትሽ ነው? አስር። ስንተኛ ክፍል ነሽ? አራት። አራት። እና ምንድነው መሆን የምትፈልጊው ወደፊት? አስትሮኖመር። አስትሮኖመር። ይሄ ኮከብ ስለ ኮከብ የሚያጠናው? ኦ፣ የትኛውን ኮከብ ነው የምትወጂው? ጨረቃ። ጨረቃ። ጨረቃ ኮከብ ናት እንዴ? ኮከብ አይደለችም። እና ታለንትሽ ምንድን ነው ሀና? ግጥም። እስቲ አንድ ግጥም በይልኝ።
የጠቢቡን ምድር የቀደምት ስልጣኔ መነሻ ያዕቆብ መናገሻ ተሳስበ የመኖር ምሳሌ ከብራ የምትገኝ ሁሌ የብዙ ቅርስ ባለቤት የሃይማኖት ባህል መሰረት የቱሪስቱ መናኸሪያ የኩሩ ህዝብ መኖሪያ የነጻነት ፋና መብራት ቅዱስ ምድር ሀገር ማናት ማናት ብዬ ብጠይቅ ሁሉም ይስማማሉ። የፍቅርና ጥማማ ኢትዮጵያ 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 ይላሉ። ከእህትሽ ጋር ሆነሽ ነው? ማን ነው ትስማ? ሊያ። ሊያ ጎበዝ ነሽ ሊያ፣ በጣም ተወዶልናል በያት። ጎበዝ በጣም ጥሩ ነው። አሁን ኢትዮጵያ ውስጥ ያለው የሚያሳስብሽ ምንድን ነው? ግጭት። ግጭት። ግጭቱን ለማቆም ትልልቅ ሰዎች ምን ማድረግ አለባቸው? በተቻለ መጠን ግጭት ባለመፍጠር። ችግር ባለመፍጠር። ችግር ከተፈጠረ በኋላስ? ችግሩን ለማስቆም የሚችሉትን ያህል መጣር። የምትችሉትን ያክል መጣር። መጣር በጣም ጥሩ። እሺ የምትወጁ ትምህርትስ ምንድን ነው? ማትስ። ማትስ። ስለዚህ አሁን አንቺ ማትስ ትወጃለሽ። አስትሮኖመር ነው፣ ስለ ኮከብ ነው የምታጠኘው። ከወደፊት ኮከቦችን ቆጥረሽ በሰማይ ላይ ይህን ሁሉ ይህን የሚያክል ኮከቦች አሉ፣ ይህን ያክል ልጅ፣ ይህን ያህል የልጅ ልጅ፣ ይህን ያህል ደግሞ ትምህርት ቤት የሚሄዱ ኮከቦች አሉ፣ ይህን ያህል ደግሞ ተመርቀው ስራ ያጡ ኮከቦች አሉ ብለሽ ታሳውቂናለሽ? ዘመን ተሻጋሪ የምንላቸው ነገሮች ምን ሊሆኑ ይችላሉ? በሽታ። ልጆች ምን ጊዜ ብዙ ጊዜ የሚጫወቱት ጨዋታ ምንድን ነው? አኩኩሉ። አኩኩሉ። ሰው ምን ሊቀባ ይችላል? ቅቤ። ቅቤ። ወላጆቻችሁ ምን ስታደርጉ ደስ አይላቸውም? ስንሰርቅ። ብንሰርቅ ደስ አይላቸው። ዘመን ተሻጋሪ የምንላቸው ነገሮች ምን ሊሆኑ ይችላሉ? በሽታ። ልጆች ብዙ ጊዜ የሚጫወቱት ጨዋታ ምንድን ነው? አኩኩሉ። አኩኩሉ። ድብብቆሽ። ሰው ምን ሊቀባ ይችላል? ቅቤ። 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 ብራቮ። ወላጆቻችሁ ምን ስታደርጉ ደስ አይላቸውም? ስንሰርቅ። ስንሰርቅ። አኩኩሉ ጨዋታ ከጨዋታነቱ ባሻገር ዋናው ነገሩ ምንድን ነው? መፈለግ ነው። እሱ መፈለግ ነው አይደለም? አካባቢን መቃኘት፣ ወዴት ሊሄዱ ይችላሉ ተብሎ ማለት ነው። ዋናው ነገር ግን እውነተኛ መሆን ነው። አይንን ጨፍኖ መቁጠር ከሆነ አይንን ጨፍኖ መቁጠር ነው አይደል? በዛን ጊዜ ማጭበርበር ከተጀመረ እያደገ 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 ይመጣል። ሽርስ አርሴማ እንዴት ነሽ? እንዴ በደግ ወን በደም ቁሚ። አዎ እንደሱ ቁሚ። ስንት አመትሽ ነው አርሴማ? 10 10 ስንት ያክፍለሽ? 4 4 ምንድነው መሆን የምትፈልጊ ወደፊት ተምረሽ? የልብና የኩላሊት ስፔሻሊስት። የልብና የኩላሊት ስፔሻሊስት። ስፔሻሊስት ጎበዝ። የልብ ስራው ምንድነው? ደምን መርጨት። ደምን መርጨት ነው። የሳምባስ? የኩላሊት? ኩላሊት ደግሞ የተጣራ ውሃን ማስወጣት። ማስወጣት። ኩላሊት ወንፊት ነው ማለት ነው አይደል? ልብ ፈጠን ፈጠን በልጅ ሰውዬው እየሮጠ አይደል? ማን ነው አሁን ድምፁ ጎርና እንደሚመስልሽ? ከሳምባ ከጨጓራ እና ከኩላሊት? ጨጓራ። ጨጓራ። እንዴት ይመስልሻል? በጣም ወፍራ። በጣም ወፍራማ ሲበጫ። ምንድን ነው የአንቺ ታሌንት አርሴማ? ስዕል መሳል። ስዕል መሳል። መጨረሻ የሳልሽው ስዕል ምንድን ነው? ቤት። ቆልፈሽ ነው የመጣሽው? አልቆልፍሽውም ጭራሽ። ህንፃን ያክል ነገር እና መቼ ነው ጣወተሽ የምታከፋፊን? እውን ሲሆን። እውን ሲሆን። 25 ሰከንድ አለሽ። ዘመን ተሻጋሪ የምንላቸው ነገሮች ምን ሊሆኑ ይችላሉ? ቴክኖሎጂ። ልጆች ብዙ ጊዜ የሚጫወቱት ጨዋታ ምንድን ነው? እንቆቅልሽ። ሰው ምን ሊቀባ ይችላል? ሎሽን። ወላጆቻችሁ ምን ስታደርጉ ደስ አይላቸውም? ታላላቆቻችንን ስንንቅ። ታላላቆቻችንን ሳናቅፍር ስንቀ። ዘመን ተሻጋሪ የምንላቸው ነገሮች ምን ሊሆኑ ይችላሉ? ቴክኖሎጂ። ቴክኖሎጂ።
ቲ አረ ምንድነው ዘመን የሚሻገረው ጎበዝ ልጆች ብዙ ጊዜ የሚጫውት ሬሳውን እንደ ዘመን ተሻገረ ልጆች ብዙ ጊዜ የሚጫውት ጫታ ምንድነው እንቆቅልሽ እንቆቅልሽ ምን አውቀልሽ ጻጉራና በጥራ ገበያ የምትወጣ ሱፍ እንቆቅልሽ ምን አውቀልሽ ጥቁር አዙ ተጠማዙ አይ አይደለም ወንዝ አይደለም አገር ስጪ ኢትዮጵያ ኢትዮጵያ ተቀምጬ ሁሉ በጀ ሁሉ በደጀ ምን አጥቼ አስፋልት አስፋልት ነው ጥቁር አንቺ ጠይቂ እንቆቅልሽ ምን አውቀልሽ ኩላን ተኩላ ገበያም ተጣ ባቄላ ምን አውቀልሽ በሮን ዘክታ ምታንጨበጭብ ሽሮ የ ሽሮ ሽሮ ተረፈና አንተ እንቆቅልሽ ይስጣልሽ ለካ ማትከባበት ይልም ይሽሩ ምን ይሽሩ ቀስቀስ እንቆቅልሽ የሚያቀለ ሌላ እሺ እንደ ጫወታ ነው ምን ጫወታው እሺ እሺ መጀመሪያ አንተ ጠይቀኝ እንቆቅል ምን አውቀል ጉድመጣ ጉድመጣ ገንፎ ዛፍ ላይ ወጣ ሙዝ እንቆቅል ምን አውቀል ትልቅ መጣል ላይ ትንሽዬ እንጎቻ ትልቅ መጣር ላይ ትንሽዬ እንጎቻ ጨረቃ አህ የማርያም እንዴ እኔ እኮ ቆዮ እኮ ጠየኩኝ እናንተ ናችሁ ቆሁን ያላችሁት ቆይስቲ እንቆቅልሽ ምን አቅልሽ ልጅናቷን ታደቃለች እናት መሬቱን ልጅናቷን ትረግጣለች እናት መሬቱን ታደቃለች አገር ልስጥሽ የኛ ሰፈር የኛ ሰፈር እጂ ድበሪጂ ድበሪጂ መልሱ ሙቀጫና ዘነዛ ነው ገብረስ ሌላው ጠይቀኝ ማን ነው? እሺ እንቆቅል ምን አቀልሽ? አንዲ በርግጫ አንዲ በቀጥጫ ፈሰን ጥላሩጫ አገርስትሽ አፍሪካ አፍሪካ እቺ ሁሉ በደጂ መልሱ ሞተር ሞተር አንንዱን ሰው ምን ሊቀበል ይችላል? ሎሽን ቅባት ወይም ሎሽን ወላጆቻችሁ ምን ስታረጉ ደስ ሳይላችሁ ታላላቆቻችንን ሳናከብር ስንንቅ ሳይታዘ አርሴማን ድብሽ ደና ጎሽ አርሴማ ስደግፈለሽ አራት እድሜሽ ስንት ነው ማለት ነው 10 ቢሽ አርሴማ ያንቺ ታለንት ምን ይምጥ ነው በወረቀቶችና በካርቶኖች የተለያዩ ቅርጾች ማውጣት እንደዛ ትሰራለሽ አዎ ብዙ ጊዜ ምን ይመጣልሽ አልሱን ለመስራት የሚመጣልኝ መስቀል ነው መስቀል ትሰራለሽ ከዛ ክንፍ ምናምን ትሰራለሽ ማለት ለራስሽ ወደፊት ስለዚህ የበረርሽ ልትመጭ ትችያለሽ አንድ ቀን አይነዚህ ይድኛልሽ ሰራው ተኮ ክንፉን አይ ጥሩ በጣም ጥሩ ነው እና በተምረሽስ ምንድን ነው መሆን የምትፈልጊው ሳድግ መሆን የምፈልገው ፓይለት ነው ፓይለት ለምንድን ነው የተለያዩ ሀገሮችን ለማየትና ሰዎችን ከቦታቸው ለማድረስ ጎበዝ በዚህ ሀገር ላይ የሚያስጠንቅሽ ምንድን ነው የሰላም እጦት የሰላም እጦት ሰላሙ የት ሄደ ብዙ ጊዜ ሰዎች በራሳቸው ያለ መግባባትና ግጭት ምክንያት አንድ ሰው በተጣላ ቁጥር ሀገር ወደ በመጀመሪያ ከራሳቸው ከግለሰብ ወደ ማህበረሰብ ከማህበረሰብ ደግሞ ወደ ሀገር በመሄድ ብዙ ጊዜ ደግሞ መንግስት ሀገር እንዳትጎዳ ስለሚፈልግ የአንድ ሰው መጣላት ለሀገር ጉዳትና ቀውስ ሊያደርስ ስለሚችል ዘመን ተሻጋሪ የምንላቸው ነገሮች ምን ሊሆኑ ይችላሉ? ቅርሶች ቅርሶች ልጆች ብዙ ጊዜ የሚጫወቱት ጨዋታ ምንድን ነው? ሰኞ ማክሰኞ ሰው ምን ሊቀባ ይችላል? ሪት ወላጆቻችሁ ምን ስታደርጉ ደስ አይላቸውም? ስንዋሽ ዘመን ተሻጋሪ የምንላቸው ነገሮች ምን ሊሆኑ ይችላሉ? ቅርሶች ታጥመን ወይም ታሪክ ልጆች ብዙ ጊዜ የሚጫወቱት ጨዋታ ምንድን ነው? ሰኞ ማክሰኞ ሰኞ ማክሰኞ ሰው ምን ሊቀባ ይችላል? ሬት ወላጆቻችሁ ምን ስታደርጉ ደስ አይላቸውም? ስንዋሽ ሲዋሹ ወይም ሲጣሉ
እንቆቅልሽ ታቀልሽ እንጨስ እንቆቅልሽ ምን አቀልሽ አንድ ሰው ያለ እሺ ወደ ፖሊስ ጣቢያ የሩጠ በመሄድ ገንዘብን ተሰረቅኩ ይላል እሺ ከፊት ፖሊሱ ደሞ የሆነ ነገር ተረጠረ ፊቱ ላይ ቁስል አለ እሺ አዲስ ቁስል ምን ሆነክ ነው ፊትህን ሲላ ሌባው ጥቁር በጥቁር ለብሷል እጁም ጓንት አለ እጁ ላይ ጓንት አለ ፊቱ ላይ ጭምብል ጥቁር ጭምብል አለ አለው ፊትህ ምን ሆነ ነው ሲላ በስታ እንዳለቀው ስታገል በቦክስ ሲመታኝ እጁ ላይ ነበረው ቀለበት ነው እንደዚህ ያደረገኝ አለው እሺ እና ፖሊሱ እንደዋሻ በምን ሊያውቅ ይችላል የጣቢያ ነው ፖሊስ ጣቢያ ፖሊስ ጣቢያ ነው አገር ልስጥሽ ኢትዮጵያ ኢትዮጵያ ሂጂ ሁሉ በደጂ ሁሉ በጂ ምን አጥቼ መልሱ በመጀመሪያ ሰውየው ያለው ፊቱም ጥቁር ጭምብል አድርጓል እጁ ላይም በጥቁር በጥቁር ጓንት ለብሷል ብሏል እና እንዴት ቀለበቱን ሊያውቻለ ኢሊባ ራሱ ነው እኮ ማለት እኮ ነው ወንጀለኛው ታገሪ ምንሽ ብራቮ ዘመን ተሻጋሪ ምንላቸው ነገሮች ምን ሊሆኑ ይችላሉ አንድ ሁለት ሶስተኛው ታሪክ ጥበብና ታሪክ ነው አራተኛው አልተመለሰም አንደኛው ቅርጻ ቅርጽ ነው ሁለተኛው ተረትና ምሳሌ ነው ሶስተኛው ጥበብና ታሪክ ነው አራተኛው ሰዎች ናቸው እነዚህ ሁሉ የሰውን የሰሩት ሰዎች ናቸው ማለት ነው ካራተኛው ውጪ ልጆች ብዙ ጊዜ የሚጫወቱት ጨዋታ ምንድነው አንደኛው ድብብቆሽ ሁለተኛው ባሮሽ ወይም ኳስ አራት ሶስተኛው የስልክ ጌም አራተኛው ሸርተቴ ነው ሰው ምን ሊቀባ ይችላል ቅባት ሎሽን ቅቤ ሜካፕ አራተኛው ሽቶ ወላጆቻችሁ ምን ስታደርጉ ደስ አይላቸውም ሲዋሽና ሲጠብ ሲጣሉ ሁለትና ሶስት አራተኛው ሳይታዘዙ ሲቀሩ ነው ሁለተኛው ሳይበሉ ሲቀሩ ነው ሳይበሉ ሲቀሩ ነው ልጆች ብዙ ጊዜ ምግብ አልበላም ይላሉ እና የሆነ ነገር እንዲሰጣቸው ወይ ስልክ ወይ የሆነ ነገር ሲሰጣቸው ግን መብላት ይጀምራሉ ያ ብዙ ጊዜ አይመከርም ዶክተሮች ምን ይላሉ ምግብ አልበላም ሲል ልጅ እዛው ምግቡን አስቀምጥና ከዚህ ቦታ አትነሳም የትም አትሄድም ካልበላ በለው ይላሉ ያኔ ጥርቅ አድርጎ በልቶ ወደ ጨዋታው ሄደ በስልክ ልጆቻችሁ አይናቸው እንዳይታመም ጌም በመጫወት ማወቅ የማይገባቸውን ነገር በጊዜ ያውቀው ከዛ ሌላ ነገር እንዳይፈጠር ጥንቃቄ ማድረግ ያስፈልጋል ማለት ነው ወላጆቻችሁ ምን ስታደርጉ ደስ አይላቸውም ሶስተኛው አንድ ምን እንኳን ብትጨምሩበት ምን አለበት አንደኛው ትምህርት ቢሆን ትምህርት ላይ ሲሰንፉ ትምህርት ላይ ሲሰንፉ ነው እና ቅዱስ ያመጡት ነጥብ 46 ነበረ 46 ነጥብ አምጥተው ነበረ እነ ረድኤት 62 ነጥብ አምጥተዋል 62 ነጥብ አምጥተዋል ጂ የኤቤስ ቴሌቪዥን የቤተሰብ ጨዋታ ነው በኤቤስ ቴሌቪዥን ብቻ ስለዚህ እነ ቅዱስ እየወጡ ነው ማለት ነው እንግዲህ ኤቤስ ቴሌቪዥን ቤተሰብ ጨዋታ ነው በኤቤስ ቴሌቪዥን ብቻ ሁላችሁም ተመጣለ ዝነኛና አብጣም ተዋቂ እስቃችሁ ሚሊዮን በየዙሩ 40% ከዚህ ጊዜ በሰባተኛው መኪና የ2023-24 ሱዙኪ ስዊፍት ነው እዚህ ለመምጣት የሚያስፈልገው መሳቅ መቻል ብቻ ነው ቆንጆ ሳቅ ለልጅ ልጅ የሚተላለፍ ሳቅ ጥሩ ጠረን ያለው ሳቅ ዋጋ ያለው ሳቅ ትስቃላችሁ እዚህ ለመምጣት የሚያስፈልገው መሳቅ መቻል ብቻ ነው በነፃ ነው ምዝገባው የታዳጊዎች ነው ዛሬ ታዳጊዎቹ ምልክት ነገሮች በምልክት በመግለጽ ካሸነፉ 40,000 ብር ይወስዳሉ 40,000 ብር በማደግ ላይ ያሉ ሚሊዮነሮች ነው የሚባሉት ሚሊዮነሮች ነው የሚባሉት እሺ ረዴስ 40,000 ብር ለማግኘት ድምጽ ማውጣት አይቻልም መጠቆም አይቻልም መጻፍ አይቻልም እርግጠኛ ስትሆኚ ነፂ እንጀምር በይ ነፂ እንጀምር እሺ ማንበብ መጻፍ ማጥናት መስፈንት ማጥናት እሺ መለማመድ እሺ ትምህርት ቤት ትምህርት ቤት አን አርሲማ መለማመድ እሺ ማጥናት እሺ
ወደ ትምህርት ቤት መሄድ። እሺ ትምህርት ቤት ደብተር ይዞ ወደ ትምህርት ቤት መሄድ። ደብተር ማንበብ ትምህርት ቤት። አዎ ሰርቲፊኬት እንኳን አይሰጠውም። ዋንጫ ቢሸለም እኮ ጎበዝ ተማሪ ነው። አጥንቶ ምን ብሎ ነው ዋንጫ መሸ ቢሸለም። ከባድ እቃ መሸከም፣ ካራ ሰው ጠንካራ ስራ መሸከም አሳያቸው። እቃ አዎ ዱቄት መሸከም፣ ዱቄት ተሸካሚ፣ እቃ ተሸካሚ፣ ወታደር። ዱቄት የሚገለጸው በዱቄት ተሸካሚ፣ ዱቄት ሸክም፣ ሸክም መሸከም፣ ከባድ እቃ መያዝ መሸከም፣ ኩንታል። መጥረግ፣ መወልወል፣ ማጽዳት፣ ማጠር፣ ጫማ መወልወል፣ መቦረሽ፣ ጫማ መወልወል፣ መቦረሽ፣ ማጠር። እኮ እቃውን አሳያት። ብሩሽ፣ ብሩሽ እቃውን ማሳየት አለብሽ። እሺ ጫማ ማጠፍ፣ ጫማ መለጠፍ፣ ማጣበቅ፣ መገንጠል። አንቺ ማለሽ እኮ አንቺ ራስሽ ያለሽ እኮ አይደል? አረ ለማራ አንቺ ራስሽ ያለሽ እኮ። ልብስ፣ ሳሙና፣ ጫማ መውለድ፣ መታጠብ፣ ልብስ፣ ጂንስ። አረ የሆነ ነገር በይ። መታጠብ፣ ሰዓት፣ ቀለበት፣ ቆዳ። ቆዳ፣ ብራቮ! እንደዚህ አትይም እንዴ? ቆዳ ናና። ይህ የኢቢኤስ ቴሌቪዥን ነው። የታዳጊዎች ነው። የቤተሰብ ጨዋታ ነው። 40,000 ብር ነው የሚይዙ። እዚሁ ካሸነፉ እዚሁ ይሰጣቸዋል። እዚሁ ይሰጣቸዋል። መብላት፣ ምግብ፣ መንከስ፣ አፕል፣ ወይን፣ ፓፓያ፣ አናናስ፣ ወይን። ትንሽ ከወይን ትዝ ተመሳሳይ ሎሚ፣ ፕሪም፣ ፕሪም ወይን፣ ሎሚ፣ ስትሮ፣ ስትሮበሪ በአማርኛ እንጆሪ፣ እንጆሪ። በጣም ቀላል ማጠር፣ ማማሰል፣ ማማሰል። እሺ ከዛ ሳህን ላይ አድርጊው። ገንፎ፣ ብራቮ ገንፎ። መጽሐፍ፣ ማንበብ፣ ማጠብ፣ መጻፊያ፣ ጸሐፊ መጀመሪያ። እሺ ሉክ፣ ከዛ ግልበጥ፣ ደብተር፣ ላጲስ፣ ላጲስ። ብራቮ! ዝም ብሎ ሉክ ከተጻፈው ግልበጥ አድርገሽ እራሱን ማጥፋት አለብሽ። መሄድ፣ ትምህርት ቤት፣ ትምህርት ቤት፣ እኛ፣ እሺ፣ ቡድን፣ እሺ፣ ተቋም፣ እሺ፣ ማህበረሰብ፣ እሺ፣ ጓደኛ፣ ጓደኝነት፣ እሺ፣ ቤተሰብ፣ ቤት አለ፣ እሺ፣ ትምህርት ቤት። ቀጥሎ የሚኖር ሰው ምን ይባላል? ጎረቤት፣ ጎረቤት። ብራቮ! ማህበረሰብ፣ ተቋም። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። የታዳጊዎች ነው። 40,000 ብር ነው ሽልማቱ። 40,000 ብር። ሁሉም ልጆች እዚህ ይመጣሉ፣ እዚህ ይመጣሉ፣ ታሪክ ይሰራሉ። እዚህ መጥተው ታዳጊ ሚሊዮነር ነው የሚሆኑት። ገንዘብ ያውቃሉ፣ እውቅና ያውቃሉ፣ መናገር ያውቃሉ፣ የራሳቸውን መሆን የሚፈልጉትን ነገር ይገልጻሉ። ታለንት ካላቸውም ደግሞ ያቀርባሉ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ የሬዲዮ ቤተሰቦች ያመጡት ነጥብ 180 ነጥብ አምጥተዋል። 180 ነጥብ አምጥተዋል። 180 ነጥብ 40,000 ብር አያስገኝም። 180 ሲባዛ በ10 1800 ብር አላቸው። 1800 ብር አላቸው። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። ዝነኛና ታዋቂ ሚሊዮነር ትሆናላችሁ። ለራሳችሁ ያላችሁ ክብር ይጨምራል። ታሪክ ትሰራላችሁ። የሚቀመጥ ነገር ይኖራችኋል። እኔ ነፃነት ወርቅ እባላለሁ። ክፉ አይንካችሁ።